c'era Gigi, de che venia io e te, anciste che remco. በጣም ደስ ይላል። ልብ የሚነካ ነበር። የምር ደስ ይላል ነበር። ወድጃለሁ። ቀለመን ቆልባበስ በጣም ነው የምችልበት እሷና። የዛሬው እናት በመሆናችን እንደናት ነው የተጋበዝነው። ጓደኞቻችን አብረውን ይሉም ባለመኝ መቸትና ሌላ ስራ በመኖር ምናምን ምክንያት ማለት ነው። የዛሬው ቀን ላይ ሆኖ አይደል ለሁላችን እናት ለሆነ ሁሉ እንዲሁም ሴት ለሆነ ሁሉ ምክንያቱም ነገ እናት ሆናለችና ማለት ነው። በዚህ ክብር ለእናቶች ብለናል። እንደናት በሙያሽ ያጋጠመሽ ቻሌንጅ ካለ? ያው ይሄኛው የሙዚቃ ኢንዱስትሪ ደሞ ትንሽ ከበድ ይላል። አምሽቶ መስራትም ሊጠይቅ ይችላልና እንደናት ምን አይነት ቻሌንጅ ያጋጠመሽ? አለው በጣም። እኔ ከራሴ ብነግርሽ ለምሳሌ አቤትን ስንሰራ እኔ ርጉዝ ነበርኩ። 4 ወር ምናምን ርጉዝ ነበርኩ። ከዛ ጣይቱን ስንሰራ ደሞ ወልጄ 15 ቀን ነበር። ሆዴ ራሱ ያስታውቃል። የግድ መሰራ ስለነበረበት የገባውትና ከዛ ደግሞ ኮንሰርት ነበረን ባህር ዳር ወደዛ ሄድኩኝ በ20 ምናምን ቀን እና ከልጅሽን ከማጥባት ጋር ያለው ነገር ምናምን ክፍተት ይፈጥራል። በሱ ትንሽ ተጎድቻለሁ። አንድ አይነት ነገር ነው የሚሆነው ማለት ቀላል አይደለም። እናት ሆነሽ ልጅ ኖሮሽ የሚያግዝሽ ሳይኖር ከዛ ደግሞ በዚህ ስራ ውስጥ ወይም ሙዚቀኛ ሆነሽ አርቲስት ሆነሽ ማለት ነው ወይ አርቱን ትጎጃለሽ ወይ ስራሽን ትጎጃለሽ ያ ወይ ደግሞ ልጅሽን ትጎጃለሽ። ከሁለት አንዱ መምረጥ አለብሽ። ለዚህ በኔ ሆነው ምንድነው ብዙ ጊዜን እስራኤል ማጥፋት አልቻልኩም። ምክንያቱም ልጅ አሁን ከአመት ከ11 ወሩ ነው በኦልሞስት 12 ወሩ ምክንያቱም በዚህ ወር በ28 ልደቱ ነው። ለዚህ ያለፉትን 3 አመት ከርግዝና ጀምረሽ መስራት የምችላቸውን ነገሮች መስራት አልቻልኩም። መጨረስ የምችላቸውን ነገሮች አልቻልኩም ገባሽ? ምክንያቱም ከሁለት ቀድም እንዳልኩሽ መምረጥ ስለነበረብኝ ልጅን ማሳደግ መርጬ ማለት ነው። ለዚህ አይቻልም አለልሽም ይቻላል ግን ከሁለት አንዱ ይበደላል። አዎ ግን እኔ ወይ እናት ስለሆንሽ የምትበድዩ ስራሽን ነው የሚሆነው በትንሹም ቢሆን ምክንያቱም ለልጅሽ ቅድሚያ ስለሚሰጥ እና ቀላል አይደለም። የትኛውም ስራ ውስጥ ሆነሽ እናት መሆን በጣም ነው የሚከብደው። ግን እግዚአብሔር ይመስገን እናት ሲኖርሽ ደግሞ ደስ ይላል። ምክንያቱም እናትሽ ናት የምታገዘሽ። እኔ አሁን እናቴ ነው የምታገዘኝ። እዚህ ቆሜ አንቺ ጋር እያወራሁኝ እናቴ ናት ልጄን የምትይዝልኝ የያዘችልኝ። እና እግዚአብሔር ይመስገን እናቶችን የፈጠረ አምላክ የተመሰገነ። እንደ እናት ምን አይነት እናት ነኝ ብለሽ ትያለሽ? እኔ በጣም ምርጥ እናት እውነት። ብዙ ነገሬ ለልጆቼ ነው የሰጠሁት። 2 ልጆች ናቸው ያሉኝ እና በቃ እስከ ወለድኳቸው ድረስ ይሄ ከማርገዝ ጋር ምናምን ታይዞ ሳይሆን የበለጠ ኃላፊነት እናትሽን የሚለቅ እናትነት የሚለካበት ጊዜ ከወለድሻቸው በኋላ ያለው የአብሮነት ጊዜ ልጆቹን በምትፈልጊው መንገድ መስመር የምታስችበት ጊዜ ነው እናትነት የሚባለው እና እሱን ነገር በደንብ እያረኩ ነው። የምር ምርጥ እናት ነኝ።
ያው ማለት እናት ለመሆን የምትወስኝበት ሁኔታ ምን አይነት እናት እንደሆንሽ ምን አይነት እናት እንደምትሆኚ ይናገራል በብዛት ማለት ነው። ምናልባት በተፈጥሮ ምክንያት ካልተቀየርሽ በቀር ማለት ነው። ምክንያቱም አለ የሚቀየር ስላለ እኔ ምን አይነት እናት ነሽ ብትይኝ እኔ በጣም ፕሮቴክቲቭ እናት ነኝ። ማለት ልጄ እስካሁን አሁን እናት ያዘችልኝ ያልኩሽ ከዚህ በፊት ለምን አልያዘችልሽም የሚያስብል ያክል ከቤት አልወጣሁም ነበረ። ልጄን ብቻ ነበረ የማሳድገው ማጠባው ምናምን ማለት ነው። ስለዚህ አይ ቲንክ የእናቴ ልጅ ነኝ። ምርጥ እናት የእናቴ ልጅ ነኝ። ምክንያቱም እናቴ አንበሳ ነበረች፣ ጀግና ነበረች። አባቴ በማይመቸው ሁኔታ ነበረ ስራ ክፍለ ሀገር ነበር የሚሰራው። ስለዚህ አራታችንን በጀግንነት ነው የተወጣችው። ቆንጆ አድርጋ ነው ያሳደገችን። ስለዚህ እኔ የእናቴ ልጅ ነኝ። በሙያሽ እናቴን አሞግሻታለሁ፣ እናቴን አወድሻታለሁ ብለሽ? አዎ፣ አጋጣሚውን አግኝተናል። ቅድም የሰራነው ስራ ነበር አይተሽ ከነበረ ውዳሴ የሚል ዜማ የህዝብ ነው። ግጥም የትዕግስት ማሞ ነበር እና በጣም ምርጥ ግጥም ነው እና ስሰማው የምር አለቅሳለሁ። በጣም ተቺ ነው ሙዚቃውን ብትሰሚ ማለት ነው። እና እድሉን አግኝቼ አመስግኛታለሁ በሙዚቃ ማለት ነው። ከዛ ውጭ ባለው በላይፌ ግን ሁሌም እንዳመሰገንኳት ነው። የምሬ ነው ነገር ከማመስገን ውጭ ምንም አማራጭ የለም። ያው አንድ ላይ ስለሆንን በአንድ ሰው የሚመለስ መልስ ነው። ግን በሙዚቃ ገና ነው ማለት አንድ ዘፈን ብቻ አይበቃም አይደለና። ግን ደግሞ ከዛ የበለጠ ዘፈን ምን ያደርግላታል? ምንም አያደርግም እኮ። እንደው ፍቅርሽን ለመግለጽ ያክል ያግዝሻል እንጂ እናትሽ የምታግዥው አንደኛ ጥሩ እናት በመሆን ነው። ሁለተኛ እሷ ያሰበችው ያለመች እንቅልፍ ያጣችበትን ሰው መሆንሽን ሰው ሆነሽ በማሳየት ነው እናትሽን የምታግዣት እና የምታስደስሻት። ለዚህ እሱን እንግዲህ ዱብ ዱብ እያለ ነው የሳካል ብዬ ተስፋ አደርጋለሁ። እንደው ቀጣይ ትውልድ ላይ ለመስራት ምን መደረግ አለበት? ደከም እላለሁ። ለምሳሌ እናት ለማስደስ እናት ለማስደን እና አንዳንድ ጊዜ ምን ቢደረግበት ጥሩ ነው? ህጻናት ላይ እንግዲህ ምን ቢሰራ ጥሩ ነው? አመሰግናለሁ ማለት ነው አንድ ቀን ብቻ መጠበቅ የለብንም ብዬ አምናለሁ። ምን ቢደረግ መልካም ነው? ቢደረግ ጥሩ የሚሆነው ሁሉም እናቶች ያው ቀጣዩ ትውልድ ዳር ለምትይኝ እኔ ልጄ አመስጋኝ እንዲሆን አድርጌ ማሳደግ አለብኝ እኔ። ምክንያቱም እያንዳንዱ ነገር ላይ ለማደርገው ነገር ዋጋ ሰጥቼው ከነገሮቼ ሁሉ በልጦ እንደነበረ ልጄ ማወቅ አለበት። ገባሽ? እሱን እየነገርኩት እሱ ደግሞ ቀጥሎ ለሚፈጥረው ቤተሰብ ክብር ያለው አመስጋኝ እንዲሆን እየነገርኩት ካደገ በላይፍ ኤክስፒሪየንስ ያገኘዋል። እኛ አሁን እንዳገኘ ነው የእናቴን ነገር እኔ ሲወልድ ነው የገባኝ እና እሱ ሲያገኘው ያን ጊዜ አመስጋኝ ይሆናል ብዬ አስባለሁ። ከማመስገንም በላይ ነው። አገርሽን በመጥቀም የተሻለ ትውልድ በመሆን ነው እኮ ማመስገን የሚቻለው። አመሰግናለሁ ከማለትም በላይ በተግባር የሚታይ ነገር እያደረግን ማመስገን ማለት እሱ ነው ብዬ አስባለሁ። እኔ ደግሞ ምን አስባለሁ መሰለሽ፣ የሚቀጥለው ትውልድ አመስጋኝ እንዲሆን ወይም ደግሞ ጥሩ ትውልድ እንዲሆን ሲጀምር እግዚአብሔር ማወቅ አለበት፣ እግዚአብሔርን ፈርቶ ማድረግ አለበት። ያ ማድረግ የምችው ደግሞ ሲያድግ ቤተክርስቲያን ስትወስጂው አይደለም። አንቺ የምትሰጪው ከነፍስሽ የምታወርሸው አንድ ነገር አለ፣ አንቺን አይቶ ማድረግ አለበት። ምክንያቱም የእኛን አይደል እየወረሱ የሚያድጉት። አካባቢውም ሲወጣ ትምህርት ቤትም ሲሄድ ላይከብድ የሚችልበት ምክንያት ይሄንን ሲያገኝ ነው። ለዚህ መጀመሪያ እግዚአብሔርን እንዲፈራ ካደረግ ነው። ሁለተኛ ደግሞ ያለሽን ነው መስጠት ያለብሽ፣ ያለሽን ብቻ። ውጭ ያለውን አይደለም፣ ተማሪዎች ጋር የሚያየውን አይደለም፣ ጎረቤት ያለውን አይደለም፣ አንቺ ያለሽን። እሱ ደግሞ ፍቅር ነው። የእናትነት ፍቅርሽን ትሰጪዋለሽ። ከዛ አንቺ የምታልፊያቸውን እያንዳንዳቸውን እንከኖች እያየ እያወቀ ማደግ አለብን። አንቺ ተቸግረሽ እየሰጠሽው ተርፎሽ ከመሰለው በኋላ መልሶ አንቺ ላይ ነው ችግር የሚሆነው። ያው ሲወጣም ደግሞ ለትልቁ ሀገር ለሚባለው ችግር የሚሆነው የሚፈጥረውም ማለት ነው። ለዚህ እኔ 5 ሳንቲም ከሆነ ያለኝ ምንም እንደሌለኝ 5 ሳንቲም ብቻ እንዳለኝ አውቆ ማደግ አለበት ልጄ። የሌለኝን ጥሬ ተበድሬ ለልጄ መግዛት የለብኝም ወይም ደግሞ ለልጄ መስጠት የለብኝም። ለዚህ ያለሽን ፍቅር፣ ምክንያቱም ለሱ የከፈልሽዋል። እኔ ልጄን ስወልድ እግሬ ተሰብሮ ነበር፣ እርጉዞኜ ወድቄ ነበረ፣ እግሬ እስከ ጉልበቴ ገብቶሻል። ይሄ የእሱ ታሪክ ነው፣ የልጄ ታሪክ ነው። ምን አይነት ፔን ውስጥ እንደነበርኩ ልጄ እያወቀው ቢሄድ እሱን ለማሳደግ የከፈልኩትን መስዋዕትነት ቢያቅ እኔ የቤተሰብ አውቄ እንዳደግኩት ማለት ነው። ለእሱ የሚሰራበት መሰረቱ ነው የሚጠነክርበት ማለት ነው።
ከዛ በኋላ የሚከብድ አይመስለኝም ምክንያቱም ከውጭ የሚመጣ ነገር ነው ሁልጊዜ ልጅሽን የሚያጠፋብሽና ከውጭ የሚመጣውን ኃይል በደንብ አርገሽ ሰርተሽለታል ማለት ነው ቆንጆ ግርግዳ ከዛ በኋላ አይ ይሄ እኔን አይገልጸኝም እኔ እዛ ውስጥ አልገኝም ማለት ይጀምራል አይ አምላኬ ያል ማለት ይጀምራል እሱን ከኛ መሰጠት አለበት ቁስ ቁስ ነው ሲያገኝ ይገዛዋል ወይም ሳታገኝ ትገዥለታለሽ ችግር የለም ግን ፍቅርና አምላክን ሰላም ማውረስ አለብሽ ለልጅሽ ብያምና የኔ ገጠመኝ እንዳልኩሽ ጣይቱን ሰራ 15 ቀን ነውና ጡቴ በጣም እንትን ይያለ ይያጋተ በጣም ይቸገር ነበርና በቃ በጣም ለከ ይጨንቃ ሲጠራቀም በቃ ጭንቅ ብሎ ቤተ ደርሽ እንዲሳልቀው ዝርግፍ ነው ያለው በቃ ፍስስ ነው ያለው ቀጥታ እንደቧም በእውነት እና ትልቅ ገጠመኝ ነው በቃ አዘንኩ ሲፈሰሳ የምር ነው ያዘንኩት በቃ ከታገኘች ቢሆን አጠገቡ እሱ ቢጠጣው ጥሩ ነበር ፈሰሰ ጡቴና ዘነሽ ጓደኛ ገጠመኝ እናት እያለን እኔ ጥሩ አጋጣሚ ላይ ነበር የኔ ልጅ የመጣውና ስራ አልነበረኝም የራስችን ስራ የምሰሪበት ግሩፓችንን የምናበረታበት እንደኛን ማለት ከኛ ወተን የነበረበት ጊዜ ስለነበረ ጥሩ ጊዜ ላይ ነበረ ብዙ ገጠመኞች ምናምን አልገጠመኝም ነበር